ሰላም ሰላም ከሰበስ ጋር ስለሆናችሁ እናመሰግናለን። የማህፀንና ጽንስ ስፔሻሊስቷ የዛሬዋ ሚኒስትር ከሀገር ውስጥ እስከ ዓለም አቀፍ በተለያዩ ተቋማት በኃላፊነት የሰሩት ሰው ዶክተር ሊያ ታደሰ ማናቸው። በሚኒስትርነት መሾማቸው ምክንያት አድርገን የምንነግራችሁን ይዘናል። አብራችሁን ቆዩ። የዛሬዋ የጤና ጥበቃ ሚኒስትር ዶክተር ሊያ ታደሰ ውልደታቸው በአዲስ አበባ ነው። የመጀመሪያ ደረጃ ትምህርታቸውን በመስኪ ያዙና የሁለተኛ ደረጃ ትምህርታቸውን ደግሞ በመነን ትምህርት ቤት ተከታትለዋል። በኢትዮጵያ የግብርና ምርምር ኢንስቲትዩት ይሰሩ በነበሩት ተመራማሪ አባታቸው ምክንያት የተወሰነ የልጅነት እድሜያቸውን ከአዲስ አበባ በቅርብ ርቀት በመተገኘው በሁለታ ከተማ አሳልፈዋል። ገና ከልጅነታቸው የህክምና ዶክተር መሆን ህልማቸው እንደነበር የሚናገሩት ዶክተር ሊያ ታደሰ ይህንን ለማሳካት ከሁለተኛ ደረጃ ትምህርታቸው መጠናቀቅ በኋላ ወደ ጅማ ዩኒቨርሲቲ የህክምና ትምህርት ክፍል ገብቷል። በጊዜው በትምህርት ክፍል ውስጥ ዶክተር ሊያን ጨምሮ የነበሩት ሴት ተማሪዎች አራት ብቻ ነበሩ። በግብርና ምርምር ኢንስቲትዩት ከሰብል ጋር በተገናኘ በነፍሳት ጥናትና ምርምር ኢንቲሞሎጂ ስራ ከተሰማሩት ተመራማሪ አባታቸውና ከመምህርት እናታቸው የተገኙት የዛሬዋ ሚኒስትር ዶክተር ሊያ የህክምና ዲግሪያቸውን ካገኙ በኋላ ወደ አዲስ አበባ በመመለስ በፌደራል ፖሊስ ሆስፒታል በጠቅላላ ሐኪምነት ለሁለት ዓመት ያክል አገልግለዋል። ሁሌም ከህክምና ሙያ የህፃናትና የእናቶችን ጉዳይ የበለጠ የሚመርጡትና የሚስባቸው ዶክተር ሊያ ሙያቸውን ከፍ ለማድረግ ስፔሻላይዜሽን ሲያስቡ ምርጫቸውን የማህፀንና ጽንስ ህክምና አደረጉ። በጥቁር አንበሳ የህክምና ትምህርት ክፍል ትምህርታቸውን አጠናቀው የጽንስና የማህፀን ስፔሻሊስት ለመሆን በቁ። ከዚህ በኋላ በድጋሜ ወደ ፌደራል ፖሊስ ሆስፒታል ተመለሰው ለተወሰነ ጊዜ በድጋሜ በዛው አገልግለዋል። የልጅነት ህልማቸውን ገና በወጣትነት እድሜያቸው ማሳካት የቻሉት ዶክተር ሊያ ከሐኪምነታቸው በተጨማሪ ወደ አስተዳደርና የኃላፊነቱ ሙያስ እንዴት መጡ? እሳቸው ስለዚህ ጉዳይ ሲናገሩ በየቦታው ሲሄዱ የሚያዩት ክፍተትና ችግር ከውስጥ ሲገፋፋቸው ቢቆይም አንድ ገጠመኝ ግን በሩን ገርበብ አድርጎ ከፍቶልኛል ብሎ ያምናሉ። በ1999 ዓመተ ምህረት የማህፀንና የጽንስ ሐኪሞች ማህበር ጉባኤ ላይ የጥናት ጽሑፋቸውን የማቅረብ እድልን ያገኛሉ። ያቀረቡት ጥናት ይዘትና ጥልቀቱ በኃላፊዎቻቸው እንዲታዩ አደረጋቸው። ከፍ ሲልም ብቃትና ችሎታቸው ከጤና ጥበቃ ሚኒስትሩ ዘንድም ደረሰ። እናም አንደኛውን የመንግስት ሆስፒታል የመምራት አቅም እንዳላቸው በመወሰኑ የቅዱስ ጳውሎስ ሆስፒታልን ዋና ስራ አስፈጻሚና ምክትል ፕሮቮስቶ ነው መምራት ጀመሩ። በዛው ጥናታቸውን ባቀረቡበት ተመሳሳይ አመት ዶክተር ሊያ ዛሬም ድረስ ሁሌም እንደ ቤቴ ነው የማየው በሚሉት ጳውሎስ ሆስፒታል ዛሬም ወደፊትም የሚመሰገኑበትን ከፍ ያለ ስራን መስራት ችለዋል። የህክምና ክፍልና የትምህርት ክፍሉን በአንድ በማዋሃድ በማከለ የነበረውን ክፍተት ከመሙላት ጀምሮ ከ200 እስከ 300 ብቻ የሚደርሱ የጽንስና የማህፀን ስፔሻሊስት ሐኪሞች በመላው ሀገሪቱ መኖራቸውን ከግምት በማስገባት የጽንስና የማህፀን የስፔሻላይዝ የትምህርት ክፍል እንዲከፈትም አድርገዋል። በአጠቃላይ 5 ያክል እጥረት ያለባቸው አንዳንዶቹ ጭራሽ በኢትዮጵያ ያልነበሩ የትምህርት ክፍሎችን በጳውሎስ እንዲጀመር አድርገዋል። በህክምናው ዘርፍ የግል የምለው ስኬትና ውጤት ሊኖረኝ አይችልም ሁሉም የጋራ ውጤት ነው የሚሉት ዶክተር ሊያ ከዚህ ውጪም በጳውሎስ ሆስፒታል ከነበረው በእጅጉ የተለየና በደረጃውም ከፍ ያለ የድንገተኛ ህሙማን ማስተናገጃ ማዕከልም እንዲከፈት አድርጓል። በሆስፒታል የእናቶችና ህፃናት ሆስፒታል ራሱን ችሎ እንዲከፈት ያደረጉትም በሳቸው ያላፊነት ጊዜ ነበር። በጳውሎስ ሚሊኒየም ሜዲካል ኮሌጅ ውስጥ ለህክምና ትምህርት ከሚገቡ ተማሪዎች ከ38 እስከ 40 በመቶ ሴቶች እንዲሆኑም ማድረጋቸው 30 በመቶ አዳጊ ከሚባሉት ክልሎች ከጋምቤላ፣ ከአፋር፣
ከሶማሌና በኒሻንጉል እንዲሆን ማድረጋቸውም የሚጠቀስ ሌላኛው ስኬታቸው ነው። ከአመታት በፊት አራት ሴቶች ብቻ ባሉበት የትምርት ክፍል የህክምና ትምርታቸውን የተከታተሉ ሴት በሚመሩት ተቋም 40 በመቶ ተማሪዎች ሴቶች እንዲሆኑ ለማድረግ ችለዋል። ላዳጊ ክልሎች 30 በመቶ ኮታ እንዲሰጥ የተደረገበትን ምክንያትም ሲናገሩ ተመልሰው የሰፋ ችግር ያለበትን ማህበረሰባቸውን ማገልገል ስለሚችሉ ለነሱ ሰፋ ያለ ቦታ ተሰጥቷል ይላሉ። ዶክተር ሊያ ከቅዱስ ጳውሎስ ሆስፒታል በኋላ በእናቶችና ህፃናት በተለይ በገጠር ጤና ጣቢያዎች ላይ በማዋለድና በሌሎችም ጉዳዮች ላይ በስፋት ገጠር ድረስ ወርዶ የሚሰራው የጆን ሆፕኪንስ ፕሮግራም የሆነው Maternal and Child Survival ፕሮግራም ሐላፊ ሆኖም ሰርቷል። በዚህ ጊዜ ካላፊነት ስራቸው ጎን ለጎን በህክምና ሙያቸውም ያገለግሉ ነበር። ባለትዳርና የሶስት ልጆች እናት የሆኑት ዶክተር ሊያ በተለይ የዛሬው የዓለም የጤና ድርጅት WHO ዳይሬክተር ዶክተር ቴድሮስ አድሃኖም ከጤና ጥበቃ ሚኒስትርነታቸው ተነስተው ወደ ውጭ ጉዳይ ሚኒስትርነት ሲመጡ ቦታቸውን ሊተኩ ይችላሉ ተብሎ በስፋት ተወርቶ ነበር። ከአምስት ዓመት በፊት ደግሞ ዶክተር ሊያ በሌላ ዓለም አቀፍ የኃላፊነት ቦታ መመረጣቸው ይፋ ተደረገ። አሁንም ቀልባቸውን በሚስበው የእናቶችና የህፃናት ዙሪያ በስነት ዋልዶ ላይ የሚሰራው የሚሽጋን ዩኒቨርሲቲ ሴንተር ኦፍ ኢንተርናሽናል ሪፕሮዳክቲቭ ሄልዝ ትሬኒንግ ዋና ስራ አስፈጻሚ ሆኖ ተመደቡ። ዶክተር ሊያ በዛም ተቋም የተሳካ የሚባል የስራ ጊዜ ማሳለፍ ችሏል። ከአመት ከአምስት ወር ገደማ በፊት የወቅቱ የጤና ጥበቃ ሚኒስትርና በቅርቡ ካላፊነታቸው የለቀቁት ዶክተር አሚር አማን አስቀድመው በትዊተር ገጻቸው ይፋ ባደረጉት መረጃ የዶክተር ሊያን የጤና ጥበቃ ሚኒስትር ዴታ መሆን ነግረውናል። ከዛን ጊዜ አንስቶም በሚኒስትር ዴታነት በጤና ጥበቃ ሚኒስቴር ሲሰሩ ቆይቷል። በህፃናትና እናቶች ጤና ላይ መስራት የበለጠ ይስበኛል። በስካሁን ጉዞዬም የተቻለንን ያክል ብንሰራም ዛሬም ብዙ ህፃናትና እናቶች በቀላሉ ሊድን በሚችል ህመም ሲሞቱና ያለን በጤናው ዘርፍ ከሰራነው ትንሽ ነገር የሚቀረን ሰፊ ስራ ይበዛል የሚሉት ዶክተር ሊያ አሁን ደግሞ የሚኒስትርነት የኃላፊነት ቦታውን በ42 ዓመታቸው ተረክበዋል። ትጓ ሴት ዶክተር ሊያ ታደሰ መልካም የሥራ ዘመን። ከሰበዝ ጋር ስለቆያችሁ እናመሰግናለን። በሌሎች መረጃዎች እንመለሳለን። ሰናይ ጊዜ።